የፕሪቶሪያ የሰላም ስምምነት አፈጻጸም በተለይም የዋትን ትጥቅ መፍታት ሂደት በምን መንገድ ነው የሚከናወነው የሚለው አሁንም የብዙዋን ጥያቄ መሆኑን ቀጥሏል። ከዚህ ቀደም እንደተባለው የዋት የስምምነት ቅርጽ ወጣ ገባነት የተስተዋለበት ስለመሆኑ ከታሪክ ሰበዝ የሚመዙም ብዙዋን ናቸው። በትጥቅ ጊዜውም ይሁን ስልጣኑን በያዘበት ወቅት የተፈረሙ የለንደን የሮምና የአልጀርስ ስምምነቶች የት እንደደረሱም ያየነው ነው ይላሉ። ታዲያ ከነዚህ የድርድር መክሸፎች ተነስተን ህዋት ትጥቅ መፍታት የሚባለውን ነገር በቀላሉ ያደርጓሉ የሚለው በይደር የቀጠለ ጥያቄ ይሁን። ከዛ ባለፈ ግን ስለ ሁኔታው ለማውራት የፌዴራሉ መንግስትና የህዋት ወታደራዊ አመራሮች በኬንያ ናይሮቢ ሊገናኙ ስለመሆኑ ተነስቷል። የሁለቱ አመራሮች በነገው ዕለት በኬንያ ናይሮቢ ተገናኝተው በትጥቅ ማስፈታቱ ሂደት ላይ እንደሚወያዩም ተነግሯል። በፌዴራል መንግስትና በህዋት መካከል የተደረሰውን የሰላም ስምምነት ተግባራዊ ለማድረግ ስራዎች መጀመራቸውን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር የሆኑት አምባሳደር ሬድዋን ሁሴን ቀደም ብለው ማስተዋወቃቸው አይዘነጋም። በስምምነቱ መሰረትም የህዋት ታጣቂዎች ትጥቅ በሚፈቱበት ሁኔታ ላይ ለመወያየት የሁለቱ ወታደራዊ አመራሮች የስልክ ልውውጥ ማድረጋቸው መነገሩ ይታወሳል። ምናልባት በሰላም ስምምነቱ አስኳል ከሚባሉ የህግ ማዕቀፎች ውስጥ ይሄኛው ከዋናዎቹ አንደኛው መሆኑ ይታወቃል። አሁንም ግን ይህ ሊሆን ይችላል የሚለው ሌላ ጥያቄ መሆኑ ልብ ሊባል ይገባል። ሌላኛውና የስምምነቱ ጡዘት የሆነውን የወልቃይትና ራያ ጉዳይ በሚመለከት የህግ ባለሙያው ውብሸት ሙላት እንዲህ ይላሉ። በህግና ስርዓት መሰረት መጠናቀቅ አለበት፣ መሆን ያለበትም እንዲሁ ነው። ይሁን እንጂ ወልቃይትና ራያ ይገቡኛል፣ ተይዞብኛል የሚል የትግራይ ቡድን ወይም ክልል ካለ በህግ አግባብ ጥያቄ አያቅርብ ሊባል አይችልም ሲሉ ያብራራሉ። ልቀቁና ከእንደገና ከሳችሁ ልትወስዱ ትችላላችሁ የሚል ለህፃን ልጅ እንኳን ሊነገር የማይችል የማታለያ ተረት ይኖራል የሚል ግምት የለኝም ይላሉ። ይህንን አይነት ሌላ የግጭትና የእልቂት እቅድ የሚያቀርብና የሚቀበልም አካል ይኖራል ብዬ አልገምትም ሲሉ ነገሩ በህግና በስርዓት መካሄድ እንዳለበት ያስጨብጣሉ። ለደስታና መከፋቱ ስምምነቱ በጥልቀት መፈተሽም ይቅደም የሚሉ ብዙዋን ናቸው። በመጀመሪያ ደረጃ የፌዴራሉ መንግስት አሸባሪ ህዋት የከፈተውን ጦርነት በብዙ ዋጋም ቢሆን ቀልብሶና የቡድኑን ያበጠ ልብ አስተንፍሶ ከህዋት አልጠገባይነት አንጻር እንደ ሬት ሊመራው የሚችለውን ስምምነት ጭምር እንዲቀበል በማድረጉ ይመሰገናል። ለዚህ ትልቁ ውዳሴ ለሁሉም የኢትዮጵያ ጥምር ጦር አባላት መሪዎችና ደጀን ህዝብ እንዲሁም የህዋትን ግፍ ለተጎነጩ ሁላም ይገባል። ሆኖም ጦርነቱ ከደረሰበት የመጨረሻው ጫፍና የህዋት እስትንፋስ የመቁረጥ እውነት አንጻር ሲታይ በዚህ ስምምነት የበለጠ ያተረፈው ማን ነው የሚለውን በወጉ መፈተሽ ይገባል። ህዋት ዳግም እንዲያንሰራራ እድል የሰጠው የደቡብ አፍሪካው ስምምነት በየትኛውም መመዘኛና ውጤቶቹ ሰዎቹን እንዳስደሰት አልገባም። ህዋት እኮ ዱቄቱኗል ተብሎ ችላ ሲባር አፈርልሶ በመነሳት ሁለት ክልሎችን ህዝብና ንብረትን ያወደመ ሁለተኛ ዙር ጦርነት የለኮሰ እብሪት ጫሪ ድርጅት ነው። ህዋት እኮ ከአንድም ሁለቴ የታወጀን የተናጠል የተኩስ አቁም ጥሶ እንደ ምቹ አጋጣሚ ተጠቅሞም ወረራ የፈጸመ ድርጅት ነው። የትኛው ሀገር ነው የመከላከያ ሰራዊቱ ተወግቶበትና ሀገር አውዳሚ ጦርነት ተከፍቶበት በሺዎች በሚቆጠሩ ጀግኖች መስዋዕትነት የቀለበሰውን ወረራ አሳልፎ የሚሰጠው የሚሉ ጥያቄዎችም በርከት ባሉ ሰዎች ይነሳል። አገሩን አብዝቶ እንደሚወድና ጠላቶቹን አምርሮ እንደሚጠላ ዜጋ በብዙዎች እይታ ደቡብ አፍሪካ ላይ የሆነው ግን ህዋትን ከሞት የማስነሳት እርምጃ ነው። ህዋትን ያሸነፈ በመሰለው ወቅት የምናባቱ ድርድር ሲል እንደነበር አስበን ዛሬ መከላከያና አብሮት የተሰለፈውን ጥምር ጦር በጥቅሉ ኢትዮጵያ በድል ዋዜማዋ ላይ ስትደርስና ይህንን ጦርነት የለኮሱትን እኩያን ከመቀሌና ተንቤን በረሃ ለመሰብሰብ ጫፍ ስትደርስ በየትኛው አመንኬው ነው ግጭት ይቁም የሚባለው ሲሉ ለነገራቸው ማጠንጠኛም ማጠናከሪያን ይሰጡታል። እዚህ ጋር ግጭት ይቁም መባሉ ሳይሆን ግጭት መቆሙን ተከትሎ የሚተላለፉ የቡድኑ መሪዎችና ቡድኑ ጉዳይ ነው። የትኛው ግጭት መጨረሻው ድርድርና ሰላም መሆኑ ለሁሉም አይጠፋም። ግን ዘመናትን ሲያደማና ላለፉት ሁለት ዓመታት ደግሞ ግልጽ ጦርነት ከፍቶ በርካታ የህይወትና የንብረት ውድመት ያደረሰውን ቡድን ይቅር ማለትና ለህዝብ ሰላም ማምጣት
ይለየቅል ናቸው ስለዚህ የሰላም ስምምነቱን ከትግራይም ሆነ ከተቀረው የኢትዮጵያ ህዝብ ሰላም ብሎም ከዋት ጣፋንታ አንጻር ለይቶ በየሚዛኑ ማስቀመጥ ተገቢም ነው ይላሉ ከዚህ አንጻር ለመላው ኢትዮጵያን ህዝብ ሰላም ይገባል ለዋት ቁንጮሽ ግን ሰላም መረጋጋት ያለበት ላስከፈሉት መስዋዕትነት ሂሳባቸውን በሚወራረድበት ወይኒ ቤት ነው እንጂ እንደ ልብ እየተመላለሱ መሆን አይገባውም የሚለውም ጎልቶ ተሰምቷል ህዋትን ለሰላምና ለድርድራም ነው በዚህ ልክ መወደስም ተገቢ አይደለም የሚሉ ብዙዋን ናቸው በእርግጥ ይህ ነገ ከነጎዲያ ስለሚረጋገጥ የቡድኑ እውነተኛ መለያ ደግሞ አደባባይ የሚወጣ ይሆናል ይህ ማለት ግጭት ቀስቃሽ መሆን አይደለም ይልቁንም ዘላቂ ሰላም ለማምጣት ብቸኛውን መፍትሄ ህዋትን እስከ መጨረሻው ከኢትዮጵያ የፖለቲካ ምህዳር ማስወገዱና አገር ወዳድ የሆነውን አብዛኛውን የትግራይ ህዝብ ወደ እናት አገሩ ፖለቲካ በሰላም በንግግር በሚያምን ኃይል መመለስ ይገባል ከሚል እምነት ነው ድርድርና ስምምነቱን መነሻ አድርጎ ያለቀው አለቀና የሞተ ተጎዳ የሚለውን ጽንፍ የወጣ ሀሳብም መጋራት ስውት እንደሆነ ያነሳሉ ምክንያቱም ዛሬ እንዲህ እንድናወራ ከባርነት የታደጉን ሺህ ኢትዮጵያውያን እንደምና አጥንታቸውን ገብረው ነውና መስዋዕትነታቸው በትልቁ ማክበር የሁሉም ድርሻ ነው ሆኖም ትናንት የደረሰውን ስምምነት መነሻ አድርጎ የሰሜን እዝ ሰማዕታትን በተመለከተ የዛሬ 2 ዓመት የተፈጸመውን ጥቃት መቼም አንረሳውም በሚል በመፈክር ብቻ አድበስብሶ ለማለፍ መሞከሩ በሁሉም ሊወገዝ ይገባል የሚሉን በርካታ ናቸው ማን ነው ያጠቃቸው ማን ነውስ በአገራቸው እንደ ባይተዋር ቆጥሮ በዘር ለይቶ የጨፈጨፋቸው የሚለው በግልጽ ማስቀመጥ ያስፈልጋልም ይላሉ በስምምነቱ መሰረት የፌደራል መንግስቱ ህዋትን ከሽብርተኝነት ዝርዝር ያስወጣል ስለተባለ ብቻ በማግስቱ የህዋትን አሸባሪነት ጥቃት ፈጻሚነት በግልጽ ለመንገር ማፈርን በመገናኛ ብዙሃንም ሆነ በፖለቲከኞች ዘንድ ተመልክተናል ሲሉም ብዙሃን ያነሳሉ ታሪክ ሳይዛባ መተላለፍና የትውልድ መማሪያ መሆን ስለሚገባው እውነቱን እየተናገሩ መሄድም ተገቢ መሆኑን በማሳመን ሁሉም እንደሚሉት በሰውነታቸው የምጠራጠራቸው የህዋት እኩያን ለአገር ህዝብ ሲደማ የኖረን የአገር መከላከያ ሰራዊት በቤሩ ለይተው አርዷል ህዝብን በጠላትነት ፈርጀው በመውረር የግፍ ግፍ ፈጽሟል ይቅር መባባልን ከመርሳት ጋር ማምታታት የሚገባም አይመስልም የህዋት ቡድን የጥቅምት 4 ጥቃትን ሰብረው የወጡ ሺህ የመከላከያ ሰራዊት አባላት ዛሬም በህይወት እንዳሉ አስበንም እንዳይታዘቡን መጠንቀቅ ይገባል በስምምነቱ መሰረት ተጠያቂነትና ይቅርታን ጨምሮ ነገሮች በየልካቸው ለመዝጋት ያለመ የሽግግር ፍትህ እንደሚኖር ተጠቁሟል ይህ ግን ስምምነቱ ላይ በሚገባው ቅድመ ተከተት ልክ የተቀመጠ እንዳልሆነ የሚያነሱም አልጠፉም ይህ ጦርነትን የለኮሱ የጅምላ ጭፍጨፋ የፈጸሙ በሰብአዊነት ላይ የሚፈጸምን በለው የዘር ማጥፋት ወንጀል የመሩ አካላት ተለይተው በህግ ሊጠየቁ እንደሚገባ ይታመናል ያለበለዚያ እርቅና ይቅርታ በሚል ሁሉንም ማለፍ ሊታሰብ እንደማይገባ እንደ አንድ እንደ ኢትዮጵያዊ ሆነው የሚሞግቱም ይበዛሉ በዘርና አመለካከት ለይቶ ህዝብን የፈጀ ይቅርታ ተደርጎለት የፈጀውን ህዝብ ድጋሚ ሊመራና ዳግም ውርደት ሊጭንበት አይገባም ትናንት በይቅርታ ማለፍና የደረሰውን በደል መርሳት በጣም የተራራቁ ስለሆኑ በደልን ለቁርሾና ቂም ባናስታውስም ለመመሪያ ማሰብና ታሪክ ሳይበረዝ ማስተላለፍ ግን ግዴታ ስለመሆኑ አያጠያይቅም በስምምነቱ የተገለጹት ሁለቱ ወገን የጦር መኮንኖች በሚያደርጉት ንግግርና የድርጊት መርሃ ግብር ስምምነት መሰረት ህዋት በ30 ቀን ውስጥ ትጥቅ ይፈታል የፌደራል መንግስት ህዋትን ከሽብርተኝነት ፍረጃ እንዲወጣም ያደርጋል የፌደራሉ መንግስት ተጠያቂነትና እርቅን ይቅርታን ያካተተ የሽግግር ወቅት ፍትህና ፖሊሲን ይተገብራል ህዋት የውጭ ግንኙነት ማድረግ አይችልም ከጦርነት ትንኮሳም ይታቀባል ህዋት ህገ መንግስታዊ ስርዓቱንና የፌደራል መንግስቱን አክብሮ በኢትዮጵያ ሉዓላዊ የግዛት አንድነት ውስጥ ይንቀሳቀሳል ህዋት በየትኛውም የኢትዮጵያ ክፍል የሚገኙ ታጣቂ ቡድኖችን ከመደገፍ ይታቀባል ትግራይ ብሔራዊ ምርጫ ቦርድ የሚመራው ምርጫ እስኪደረግ ድረስ ጊዜ አስተዳደር ተቋቁሞ በዛ የምትመራ ይሆናል የሚሉትም የስምምነቱ ዋና ዋና አንቀጾች ናቸው ስለዚህ አሁንም ነቃ ብሎ ጉዳዮችን መከታተልና ተጨባጭና ምክንያታዊ ማብራሪያዎችን መስጠት አንዱ ለሀገር ግንባታ የሚደረግ መዋጮ ነው እንላለን ሰላም ፍቅር ለኢትዮጵያ የዛሬን አበቃን ይህ አንድ አፍታ ነው